ወንዴ ዛሬ እንኳን ምን አለ ነው ይብጋብስ አንተ እኮ የቤተሰብ አስተዳዳሪ ነህ ምንም የቤተሰብ አስተዳዳሪ ብሆን ነው ላንቺ አንስ አለው አረ ምን ቦጣ በወር ደሞዝ እኔን እየጋብስክ ቤትን ሳታጎል ቀብር ያልክ ደሞዝተኛ እኮ ነህ አሽሙር መሆኑ ነው አረ ምን አሽሙር እኔ ባለ ሀብት ከአንድ ግብዣ የማያልፍ ደሞዝ እየተከፈለ ያንቺ አወራር ግን ዱባይ ወስዶ ጋብዞ እንደሚመጣ አብረን እንድንኖር ታዲያ እባክሽ እስበኝና ንቀብ እኔም እኮ በጣም ደስ ይለኛል ግን እናትና አባቶች ያደር አለብኝ ወንድሜን አስተምሬ ቁም ነገር ላይ ማድረስ አለብኝ ይሄ ምክንያት ሊሆን አይችልም ቃል ገባልሻለሁ አብረን የኖርን ወንድምሽን አስተምርልሻለሁ ደሞ አንቺም የራስሽን ህይወት መኖር አለብሽ አይደል ከዛ ወንድምሽ የፈለገውን ትምህርት ታስተምሪዋለሽ አብረን አስተምረዋል እኔ በህይወት ይያለው ምንም አይጎልባችሁ የኔ ሐሳቢ እነቴን ደሞ ቃልን ይጥብቃል በደስታ ነው ይሻል አንተ ልዩና መልካም ሰው ነህ አመሰግናለሁ አሎ እንታዬ ሄላ ፍቲዬ አረ እየጠፋሽብኝ ተሸገርኩኩ አንጠፋውም እኮ እንደሜ ክላስ ኮንክ እኮ እንዳረብሽ ብዬ ነው ግን እንዴት ነሽ እኔ በጣም ደህና ነኝ አንተ እንዴት ነህ ግቢውን ለመድከም ቸክዬልሻለሁ ያ ፍቲዬ ብር አለ ያው አንቺ ካለክሽ ሌላ ማል ይልክልኝ ይችላል አንተ ነው ማስተማር ሐላፊነት አለብኝ ቢያንስ እናትና አባቶች ዝናው ስላስቸገረኝ ስራ መስራት አልቻልኩ ወንድሜ እኮ ስራው ስለቀዘቀዘበት ነው ወንድሜ ተቸገርክብኝ አይደል አትጨነቅብኝ አንቺ እኔ አንቺ ሁሌም ደስተኛ እንድትሆኚ ነው የምፈልገው ሌላ ግን ካንቺም እንደምፈልግ ታውቂያለሽ ምን ሁሌም ደስተኛ ሆነሽ ፈገግ እንድትይ በቃ ደውልሻለሁ
ቆይ ግን ምን እየሆንክ ነው? በፍቅራችንና ካገባኝ በኋላ እኮ ለአንተ ለኔ ልዩ ፍቅር ነበረ። አሁን ካረገዝኩ በኋላ ግን ተቀየርክ። ትራሽ ታመሻለህ፣ ጠጥታ ሳግራ ትመጣለህ። ቆይ ልጅ ብቻዬን ነው እንደ የፈጠርኩት? ተው፣ ወደ ድሮ ማንነት ተመለስ። አሁንስ በጣም እንዲመረኝ እያረግሽ ነው። ምንድን ነው የሚመረህ? በዚህ ሰዓት እኮ ዊንታ ምን አማረሽ? ዊንታ ምን ላምጣለሽ? ልጃችን እንዴት ነው እያልክ ነበር መጠየቅ የነበረብህ። አንተ ግን ጭራሽ በረሀብ ትቅጣኛለህ። አንተ ከጓደኞች ጋር በልተኛ እኔ ጾሜን አድራለሁ። ቆይ ግን ምንም አይመስልም። ኡፍ ምን እንደሰለቸኝ ታውቂያለሽ? ያንቺ ጭቅጭቅና ንዝንዝ ነው እዚህ ቤት ውስጥ የሰለቸኝ። ምን ትንከረፈፍብኛለች? በእናታችሁ ከርፋፋ። አልቀሰቀስከኝም? እንድትነሽ ስላልፈለግኩ። ቆይሽ ቁርስ ልስራ። አራ ትንሽ አያስፈልግም። የምትፈልጊውን ያህል ቀንሽና ለያፌት ላኪለት። እሺ። ለአንተስ? አያስፈልገኝም። ሰላም ወይ አመልስትሽ ሻይ ቅጠልና ዳቦ ስጠኝ። ምን ሆነሽ ነው? ፊትሽ ልክ አይደለም። እርግዝናው አልተስማማኝም፣ ለዛ ነው። ዊንታ ዊንታ ነይ አንዴ። እንግዲህ እኔ ለጥንካሬ ትንሽ አራ አስፈልግም። ግድ የለሽም። ምን ይታወቃል፣ ነገ ይሄ ልጅ ያርግና ጠቅላይ ሚኒስቴር ሆኖ እቺ ትንሿን ሱቄን ሰፋ አድርጌ እንድጀምር ሰፊ መሬት ይሰጠኝ ይሆናል። ያዥ፣ ግድ የለሽም። ለአንቺ ብዬ አይደለም ለእሱ ብዬ ነው። አመሰግናለሁ። እግዜር ጨምሮ ጨማምሮ ይስጥ። እንዴ ምንድን ነው ለአንድ ጁስ የሁሉ ምርቃት? እንደዚህማ ከሆነ ሁሌ ጧጧት አንዳንድ ደርዘን ጁስ አለሽ። ሌላ ሂሳብ አለባት? የባለፈውን ዘግተሃል፣ የአሁኑን ያለባት ችግር የለም። እሺ፣ እየተከፈለላት እንደሆነ እንዳታውቅ። ምንም ችግር የለም። ፕሊስ አደራ። ካማረህማ መብላት ነው። እና ከተፈቀደልኝማ አሁኑኑ ቅርጥፍጥፍ አድርጌ በበላሽ ደስ ይለኛል። ድሮስ ማን ከለከለ?
سلجي بقاننا بسرقوش سلجي انا من الشارع كتفكر لي رات عبر بنبلا بس لي رات كبلوا بوالا قرص من ورا يلا نا كرات كقرص امارش معناته ساعتين بغوغو تطبقالو ميست اندات تشنق اساوقات باكش تياتشوا انتي كغوني كالش بقي راتو ميستس بوطاو بغباو قطر تزركرك حياتال እንደ ዘመና ሰዓት በሳጫል ለሷ ላይ ነገር ይቀንስና ወደ እንዴትና ወደ ብስጭት ይቀየራል እኔ ስወጣም ስገባም ሚስቴ ዘንጣ እንዳያት ነው የምፈልገው እሷ ግን ሁሌ ተዘረግርካ ነው ማለት ቺክን እንደምፈልጋት አላሰብኩሽ ቆይ ለምን በግልጽ ነግራት ለምን ነግራት አለ ማድረግ ያለባት ነገር እሷ አታውቅ ምናልባት ብስ ነግራት ሊስተካከል ይችላል ደሞም ስራ ሰለይ በዛባ ሊሆን ይችላል እንደዛ ሆራ ብጠብቅ ባክሽ ታያትሷ አንቺ እንደሷ ስራ ነው ሽማግሌሽ እሺ በኋላ እንገናኝ ቻው ዛሬ አይረበንም እሺ ይሄ ሁሉ ዳቦ አለን ምሳ እራትም በለዋለን እሺ በዛ ላይ ጁስም አለ ዘና በልል እንዴ እህቴ ወንድሜ ሻል ቆይ ምን ሆነሽ እንደዚህ ተጎሳቆልሽው አማቃተን እንታንኳሉንሽም አረ ምንም አልሆንኩም እርግዝና ትንሽ አልተስማማኝ ደናና አሎ እንዴ መጣ ሄረፍት ግዚያችሁ ገና አይደል እንዴ ባክሽ ምንም መማር አልቻልኩም ሌላ አንቺ ስደውልሽ ደና ነኝ ነው የምትይኝ ውስጤ ግን እንደዛ አልተስማማኝ ናዘውኝ ለምን እጨነቃለሁ ምግብ ራሱ ስበላኩ እንዴት እንደሚያንቀኝ ዝምብላኩ ነው የተጨነቀው እኔኮ በጣም ሰላም ነኝ ትምርተን ጥለ መምጣት አልነበረብ ለማንኛውም ዊዝድሮ ሞልቼ ነው ሸምጣት ምን ለምን እንዴ ሳስበው ለመወለድ የሚቀሪ 3 ወር ነው ባለሽ እንደሆነ ሁሌ ስራ ነው የሚሆነው ታሪያ ማን ያርስሻል እናት እንኳን ቢኖርን አጥሚቱንም ገንፎንም እየሰራች በደንብ ታርስሽ ነበር ስለዚህ እህቴን ከጎኗ ሆኜ ማረስ አለብኝ ብዬ መጣሁ። አያፊል ዝም ብለህ እኮ ነው የምትጨነቀው። ይሄን ያልከውን ነገር ሁሉ እኮ ወንድ ያስተካክለዋል። በላው ማስተካከል ከቻል ተመልሰ ወደ ትምህርት መሄድ አለብህ። አሁንም አንዴ ሞልቻለሁ ማስተካከል አልችልም። ደሞ ምን ችግር አለው ለሁለት በደም ባርገን እንከባከብሻለን። ከዚህ በኋላ ግን ስለ ትምህርት ምንም ማንሳት አይቻልም። የምናነሳው የዛሬ አመት ነው። እሱንም ገና ለመሄድ ሳስብ ወንድሜ እውነት ልክ አላደረክ። እንዴ መቼም ቁርሴን ሻይ በዳቦ እየበላው ነው አትይኝ ማንቺ ሰነፍ አረ አይደለም ቁርስ በልቻለሁና ሻይ በዳቦ ሲያምረኝ እየበላው ነው አሁንማ ቤተሰብ ሊበዛልን ቆይ ሌላ ያማርሽ ነገር አለ አረ በፍጹም ምንም አምሮኛል የሰው ልጅ ስንትና ስንት ነገር ያምረዋል አንቺ ሻይ በዳቦ ያምርሻል አረ በእናትሽ ቁርሳል በለው ምርቦኛል ወይ በወሬኮ ተጠምጄ ረሳው ግን እንዴት በጧት መጣ? እንዴ ማታ እኮ ስደውልሽ እየመጣው ነበር። በስልክ ከመነግርሽ ባካል ደረሽ ሰርፕራይዝ ላድርግሽ ጉብዬ ነው። እሺ። ቁርስ እስካመጣል እስከዛ ጁስ ጠጣ።
አላስኩም ወንዴ ለደሞዝ ይከፍላል አይዊንታ የወንዴ ደሞዝ ባመታ እንዴ ነው እንደሚከፈለው እኔ ይወልሽ በነፍሰ ጡር አይቸከንም ይያልኩ ብዙ ዱቤ ሰርጄልሻለሁ ቆይ ባንቺ ምክንያት ከስሬ ሱቅ ይልዝጋ እንዴ እሽ ተው በቃ ዊንታ ዊንታ ምልስትሽሽ ፓስታ ማኮሮኒ ቁርስ የተበላው እኮ አልቆልክ ሰራብልህ ብዬ ነው። አንቺ አስራሩን ትነግሪኛለሽ እኔ እሰራዋለሁ። እሺ እኔ ባለሙያ። በሙያዬማ መቼም አትደራደር እንደምበልጥሽ እኮ ታውቂያለሽ። የኔ ጉረኛ እሺ ቶሎ ቶሎ ስራ። እንዴ ቆይ እኔ ነው አንቺ እኔ ራበል። እኔ እሰራለሁ ስትለኝ እኔ ራሱ ራበኝ። እሺ ሳውንጅ ታት ባክሽ ባነሳው ማይሰማ ምን አልባት ባሊ ምን ሆነ ይሁን ብላ ተጭንቃ ሊሆን ይችላል እኔ አሁን ካንቺ ጋር መሆን ልፈልቀኝ ቆጭ ሰርቼ መጨረስ ያለብኝ ስራ ስለነበር ለዛ ነው የምሽምት። አህገባኝ እንዴ ምን ማለት ነው? መቼም አንቺን እዚህ አስቀምጬ ከሰው ጋር አላመሽም። ስራዬን እንደጨረስኩ በጊዜ እንደመጣ ታውቂያለሽ አይደል? እኔስ ምን ያህል እንደምጠብቅ አጣቀም አውቃለሁ። እሺ በቃ ይቅርታ። አንቺም ለልጁም ጥሩ አይደል? ስደውል ይዘጋዋል። ምን ሆነ ብዬ እኮ ተጨነቀኝ። ዝም ብለሽ እኮ ነው የምትጨነቂው። ይሄን የሥራ በስተውበት ነው የሚሆነው። ለከና ሥራ በስተውበት ይሆናል። በቃ ይሄን ውስጥ እንደዋን ተጠቅቀ ካንተ ጋር በነጻነት እንደዚህ መዝናናት በጣም ያምረኝ ነበር። ታውቃለህ ካሁን ራስ ፊልም እየመሰለኝ ነው። ይሄ መዝናናት ፍቅር ላንቺ ገባሻል ልቆጭ ድሮ እኮ አይደለም ማብረከይ ልታደርይ ቅርና በቀል ለሰዓታት ለምናሳልፈው ግዜ ሚስቴ ቤት ስገባ ታውቅብኛለች ያልኩ በጣም ተሳቀቅ ነበር። የሰሞኑ ሁኔታ ግን ተለይቶብኛል። ወይስ ለኔ ሰዓት ነግሬ ከሚስት ጋር ተፋታክ? ፍቅር የሚባል መጃጃል ውስጥ ገብቼ እቺን የመሰለች አበባ አመጣህ ነበርኩ። እሺን እንኳን ታያት ቤት ውስጥ ያበባ ማስቀመጫ አርቂያት አለ ማለት ያበባ ማስቀመጫ ጌት ስትል ማለቴ ከኔ ተሪታ ከወጣች የምትሰበር የምትወድቅ ስለሚመስላት እኔ ያልኳትን ነገር እየመረራትም ቢሆን እርር ድብን እያለች ተቀብላኝ አብራኝ ትኖራለች። ለምን ያላንተ መኖራችሁ እንዶም ከመታሰቀያት ፍታትና ለእናንተ አብራን ይኑር ያን ማረጋለች ምክንያቱም ርኩስ ነች። አሃ ድርስ ርኩስ ለካ ጥጋብ ጥጋብ ያለ ቦዷ ልጅን ሰለያዘች የትም ሜጃ ይላተን ብለ በከባድ ስንሰለት ያሰርካ ስለመሰለ ነው ንገር ምን አስ
በቃ አንቺ ገብተሽ ተኚ እኔ ሲመጣ ከፍትለታለሁ ባይሆን አንተ ተነስና ተኛ አንቺ እዚህ ቁጭ ብለሽ በርበሩ ማየትሽ እኮ ምንም ለውጥ አያመጣም ይልቅ ግቢና አረፍ በይ እኔ ሲመጣ ከፍቼ አስገባዋለሁ ይብሽክ ምን ነው ምን አለሽ አልመጣም ተኝ እንደዚህ ማትከፊ ምናልባት ስራ በስቶበት ኮል ይሆን ይችላል እኔ የቴን ቅፍ አድርጌ አስተኛሻለሁ ወንድሜ እንኳን መጣል አየሽ አይደል አሁን እንደማስፈልግሽ ገባሽ በያውን ተነሽ ታስባሪት ነው እንዴ? ይኸውልሽ ቆንጆ ቁርስ ጋብዝሻለሁ። ከዛ ቡና ጋብዝሻለሁ። ነቀብልሽ ትቀበልሽ። ትንሽ ትንሽ እሺ። እስቲ ቆይ ምንም ሳትደብቂ ንገሪ። ምን ልንገር? ግን የምር በትዳር ህይወትሽ ደስተኛ ነሽ? ለምን ጠየቅ? ማወቅ ፈልጌ ነው። ወንድሜ ምንም አታስብ። እኔ በጣም ደስተኛ ነኝ። ወንዴ ተንከባክቦ ነው ያዘኝ። እኔም ደስተኛ እንድትሆኚ ነው ፍላጎቴ። አስቤዛ የለም እና ለአሁን የሚበቃ ምንም የለም ምንም የለም መስሪያ ቤት ልሄድና ደሞዝ ተቀብዬ ገዛስቼ እመጣለሁ አንተ እዚህ ጠብቀኝ እሺ ለምን ብቻችን ከምትሄጂ አብረን እንሄዳለን አይ እኔ እሄዳለሁ አንተ እዚህ ጠብቀኝ ልጅ በመመላለስ አለቅሽ እኮ ምን ላርግ ውስጥ ኤጂጂ ስለይ ይመጣለሁ አዚህ ድረስ ምን ታርግ ይመጣሽ እንኳን ደና መጣሽ ቁጭ በይ ነው የሚባለው እሺ ቁጭ በይ ስለኔ ተጨንቀሽ መሆን አለበት አው ማታ በጣም ተጨንቄ ነበር ግን ቴክስትን ካየሁ በኋላ ተረጋጋ ጥሩ ያፌት መጥቷል እና ወንድሜ ምን ያህል እንደሚያስብልኝ ታውቃለህ አይደል አባክህ የሆነት ባይሆን እንኳን ለቤት እንደምታስብ አስመስል እሱ እስኪሄድ ድረስ እንኳን እንዳይጨነቅ ይሄን ለለ ነው የመጣሁት ስላንቺ የሚጨነቅ ከሆነ በእኔ ቦታ ሆነህ እንከባከብሽ በቃ ይሁን እሺ ቤት ውስጥ ምንም የሚበላ ነገር የለም ብር ስጠኝ ደሞዝ አልተቀበልኩም ቆይ ስታይኝ ገንዘብ ነው እንዴ የሚመስልሽ ቆይ ግን ምን አርጌ ነው ለምንድን ነው እንደዚህ ጨከንክብኝ የቤቱ አልበቃ ብሎሽ ስራ ቦታ ድረስ መጥተሽ ትጨቀጭቂኛለሽ አረ በፈጠረሽ አረ በመድኃኒዓለም አረ በእናትሽ አልጨቀጭቅ እሄዳለሁ ምን ሆና ነው ምን ተፈጠረ በእናትሽ ይበቃ ተይኝ
ይወድሃል እኮ ተረጋጋ እንጂ ቅርታ ጮኩብሽ አይደል ኧረ ችግር የለውም ጮኩብኝ ምን ነው አምላኬ ምን ነው እንደዚህ አይነት ከባድ ሀዘንና መራራ ህይወት ሰጠኝ ብቻዬን በሆንስ እንዴት እንወጣዋለሁ ግን ሁለት ነፍስ ሆኜ እንዴት ልቻለሁ እንዴት ከበደኝ ከመኖር ይልቅ መሞትን እናፍቃለሁ እጅግ በጣም ሞትን እናፍቃለሁ አምላኬ ታዲያ አንተስ እንዴት ጨከንክ እንዴት ለጸሎቴ መልሶች ዘገየ ቤት ገብቼ ወንድሜን ምን ልለው ምን መልስ ልሰጠው ነው እባክህ በቃሽ በለኝ ፈጣሪ እባክህ ቅረበኝ አምላኬ ቅረበኝ ዮነሽ እንዴት ምን ማለን ኩንቲኛለሽ ምንድነው ቆይ ተፈጠረ ነገር አለ እንዴ አልቻልኩ ወንድም ያልቻልኩ አቃተኝ እንታይ በቃ እንደዚህ አትሁኚ እኔ ወንድምሻለሁ እኮ እኔ አንቺን ከባከብሻለሁ ከዚህ በኋላ ያለውን ነገር እኔና አንቺ አብረን እናርጋለን ከዚህ በኋላ ምንም ማልቀስ አይኖርም እባክሽንም ታታልቅሽ ላንተ ለራሴ ምን አጫልኩ በቃ ምንም እንዳትዩኝ ታይ ገብተሽ አረፍ በይ ትንሽ ይቀልሻል አቃተኝ ወንድሜ Thank you.
ብር ከየት አመጣ? ባክሽ ስልኬን ሸጥኩት። ስልኬን የገዛሁት ከውዷት ጋር ለመነጋገር ነበር። አሁን አጠገብሽ ነኝ። ምን ያረግልኛል ታዲያ? የኔ ምርጥ ወንድም። አሁን ማያችን ይቀመስልን። ቢይ ሂሳብ ከፈል ለምን ቤት ይደናናል? አዎ ስማማለሁ። እኔ ራሱ ድክም ብሎኛል። እንዴ ሂሳብ እንግዳውን ቡና ታስፈይዋለሽ? ምን ችግር አለው ደሞ ለእቴ? እሷ ብቻ ደስተኛ ትሆን እንጂ። እናንተ ፍቅር እኮ ግርም ነው የሚለኝ። ምን ታረጋለ? እኛው ለኛው ካልተደጋገፍን ታዲያ ማን አለን? እራት ትፈልጋለህ ላቀርብልህ? አዎ እንደውም ርቦኛል። ትንሽ እንኳን አታፍርም? ይሄ ልጅ ዛሬ ስልኩን ሸጠ፣ ነገ ደሞ ምን እንደሚሸጥ እግዚአብሔር ነው የሚያውቀው። ይሄን አላውቅም ነበር። ያ እንብላ። እኛ ከመምጣት በፊት እኮ በላን። ብላ እንዴ ነው የሚጠሙ? እባክህ እህቴ እኮ የምትገርም ባለሙያ ነች። ያፌት ነው የሰራው። እና ሙሉ ቀን ስታስለፊ ነው ያልሽ? ያው እንግዲህ ምን እንከባከባት ለሚወለደው ልጅ ብለን አይደል? ድሮም እጅህ እስክገባ ነበር፣ አሁን እጅ ላይ ነኝ። ለዛውም ከነ ልጄ በእርግዝና የወቅት እንዲት ሆናለ ብዬ አንድ ቀን ጠብቄ አላውቅም ነበር። ምን እንደሰለችኝ ታውቂያለሽ? በገባው በወጣው ቁጥር ያንቺ ጭቅጭቅ በጣም ነው የሰለችኝ። በጣም ጎበዝ። እኔ ሆንኩ ደግሞ ተጨቃጫቂው። ቆይ ምንድን ነው የምትፈልገው? ካረገዝኩ በኋላ ሙሉ ለሙሉ ተለውጠሃል ወይስ ልጁን አፈልገው? አንድ ነገር ልንገርሽ፣ ለአንቺም ሆነ ለዚህ ላልተወለደው ልጅ ምንም ጭንቅ የለኝ። ምንም ካሁን በኋላ አንድ ነገር እንዳትይ። የማላቅ እንዳይመስል እኔን እዚህ አስቀምጠህ የትም እንደምትልከሰከስ በደንብ አውቃለሁ። እኔ እዚህ በረሃብ እየተኮራመትኩ ከማንም ጋር እየጠጣህ እንደምትልከሰከስ አውቃለሁ። በጣም ሴሰኛ ነህ። ሴት ልጅ ላይ እጅህን ታነሳለህ? በጣም ነው የምታሳፍረው። አፍን ዝጋ ወንድሜ፣ እንዳትናገረው፣ ቀና ብለህ እንዳታዩ። ዝም በይ አንቺ። ተይው አንቺ፣ ተረጋጊ። ምን ይመስላሉ እነዚህ ኮተቶች? ሌላ ችግር ሳይፈጠር ብትወጣ ይሻል። ኧረ እባክህ። ምን ተፈጥሮ ነው? ደህና ነኝ። ካልሆነ ልምጣ እንዴ? ኖ ኖ ኖ፣ ሁለታችንም ከስራ ከቀረን ትንሽ ጥሩ አይመጣም። ባይሆን ከስራ ስቶች እንገናኛለን። እሺ እሺ፣ ቻው፣ በኋላ እንገናኛለን። ቆይ ግን ወንዴ፣ ከመቼ ጀምሮ ነው እንደዚህ አይነት ወንድ የሆነው? እኔ እኮ ሳቀው አይደለም ሊመታሽ አይደለም ለመንካት እንኳን የሚሳሳልሽ አይነት ወንድ እንደሆነ እኮ ነው ማቀው። ባለ ትዳር ሴቶች ምን እንደሚሉ ታውቃለህ? ወንዶች የራሳቸው መሆንን ካረጋገጡ በኋላ ውስጣቸው ያለው አውሬ ይወጣል። የእኔ ባልም ውስጡ ያለው አውሬ ወጥቶ ይሆናል።
እንዴ ቆይ ግን በቃ እንደዚህ ነው ሌላ ምን ሊሆን ይችላል ብለህ ነው እንጃ ግን እኮ በጣም ከባድ ነው ቆይ ግን ስንት ጊዜ ሆነ እንደዚህ ከሆነ? በቅርብ አንቺ ቆይ ከሱ ተለይተሽ መኖራችሽ ማለት እንዴ? በቃ ከዚህ ወተን ለብቻችን ነው። እኔ ላንቺም ለልጅሽም መሆን አያቅተኝም። አያፊቲ እንዴት አርገን ችለዋለን? እንዴ ምን ልዩነት አለው? አሁንም እኮ ያለ ደጋፊ እኮ ነው የምትኖረው። ተነስ በቃ ወልክበት እኮ ባክሽቲ ዝምናት ወንዲ ባክሽ በለኝ በቃ ተነሳ እዚሁ ነው መፈልገዋለሽ ከሱ ልጅ ወንዲ ወንስ ሰክራ አምርብም ተነስ እንሂድ እኔ ካንቺ ጋር መሆን ነው ፈልገው አብሬክ እኮ ነኝ እሺ አብሬክ ነኝ ና ና በቃ ግብነተኝ ከዚህ በኋላ አይመጣም ይሻላል
ያፌት ደህና ነህ? እንዴት ነህ መስፈኔ? በጣም ረጅም ጊዜያችን እኮ ከተገናኘን። አዎ ልክ ነህ። እንዴት ነህ? ደህና ነህ አይደል? እኔ አሁን እኮ በዚህ ሰልፍ ድንገት አየሁ እና ናስቲ ግባ ልሸኝ ና። እሺ እንዴት ነህ ያፌት? በጣም ይገርማል። ከየት ነው ዛሬ? ቀኑ ሙሉ እኮ ስራ አስፈልግ የተገኘውን ስራ እየሰራው አሁን ድክም ብሎኝ ወደ ቤት እየገባው ነበር። ስራ ይገርማል። አይ የሆነ ምልህ እኔ ጋር ክፍት የስራ ቦታ አለ፣ ለምን እዛ አትሞክርም? እንዴ በይሳ ስራ ተገኝቶ በጣም ነው እንጂ ደስ የሚለኝ። ኦኬ መልካም፣ በቃ እንደውም ላንተ ይሆናል። ለምን ነገ መታጀምርም? ስራ በጣም በሚያስፈልገኝ ሰዓት ነው የደረስክልኝ፣ በጣም አመሰግናለሁ። በቃ እንደውም ነገናና እዛ ስራ ትጀምራለህ፣ ችግር የለውም። ደስ ይለኛል እንደውም አብረ የምትሆን። እሺ እሺ መልካም። ቆየው ብሻ አልበላሽም እስካሁን? አረ ችግር የለውም እኔ ለምጄዋለሁ። ስራ እኮ አጥቼ ስፈልግ ነው የቆየሁት። አሁን ገብቼ ቶሎ ሰራልሻለሁ። እሺ ችግር የለውም። ይህን ያንተም አልበላህማ፣ ግባና ተጣጠብ፣ እኔ እሰራለሁ። እሺ መጀመሪያ ይህን ጁስ ጠጪኝ። ይህን ያሳብ አመሰግናለሁ። ይበቃል በቃ ብሎ ጭራሽ ቤቴ ድረስ ሁኔታ። ይበቃል በቃ ከዚህ ቤት እንውጣ። አዎ ወንድም ይሻለው ልክ ሳይሆን አይቀርም። ውሻ ውሻ ነ መፍትሄ መሰለኝ። የፈለኩት ማስገባት የፈለኩት ማስወጣት በገዛ ቤቴ። ልክ ነህ። እኔ ነኝ ማንነትን ሳላቅ የገባሁት ውሻ። እዚሁ ጠብቂ በቃ ልብሳችን ይዤ ልምጣ። አንቺ ደግሞ ምን አይነት አይን አውጣነሽ? ጭራሽ ባለ ትዳር ተከትለሽ ትመጫለሽ? ለዛውም ነፍሰ ጡር ቤት? ምን አይነት ህሊና ቢኖራችሁ ነው? ሰው ባይፈራ ፈጣሪ አይፈራም? ዊንታ ምን አለች በሉ። ሁለታችሁም የእጃችሁን ታገኛላችሁ። ይህን ነገር የእድል ጉዳይ ነው ብለን እናስበው። ልክ ነሽ። ዛሬ በእኔ ላይ የዘራሽውን በእጅሽ ታገኛለሽ። አንተ ደግሞ ልጅ የለ፣ ልጅን በገዛ እጅ ቀብረኸዋል። እውነት ምን እያደረግኩ ነው? ያለችው እኮ ልክ ነው። ዛሬ ያደረግኩት ነገ በእኔ ላይ እንደማይደገም በምን እርግጠኛ ነኝ? ፈራሽ እንዴ? አይዞሽ አትጨነቂ፣ እንኳን በሰላም ወደ ቤትሽ መጣሽ። እህቴ እኔ የሆነ ቦታ ደርሼ ልምጣ። በቃ አንዴ እዚህ ጠብቂኝ።
ወንድሜ አንተን ማሰቃየው አንተ ከጎኔ ባት ምን ሆነ ነበር ወንድሜ እኔ መከራ ላንተ ሰጠውክ አንቺ እኮ ለኔ ታላቅ እህቴ እናቴ ሁሉ ነገር እኮ ነሽ ታዲያ ላንቺ እኮ እንደዚህ መሆን እኮ ግዴታ ነው በሰዓቱ ማግባት አልነበረብኝ በሰዓቱ እኮ ልክ ስለሆንሽ ነው እቴ በቃ እኔ ደርሼ ልምጣ አንቺ ግን ራስሽ እንዳትወቅሽሽ ምትወቅሽ ከሆነ እኔ ማዝንብሻለሁ በቃ መጣውሽ መስፈኔ አሁን ለእቴ በጣም የምታስፈልግበት ሰዓት ነው ያፊቲ እኔ ሁሌም ከጀርባዋ ነበርኩኝ አንተ ወደ ድርጅቱ ሂድ እኔ ያለውን ነገር ጨርሳለሁ በቃ እሺ አሁን ነው ሂድላት እኔ እንደነገርኩህ እንዳትነግራት አረ በፍጹም በፍጹም መስፍን ከረጅም ጊዜ በኋላ ዊንዳ ከዚህ ከቤተክርስቲያኗ ጀርባ ትንሽ የድርጅት አለች መኪናን ሁሉ እዚች ነው አቆመ የቤተክርስቲያን ገብቼ የምወጣው በአጋጣሚ በዚህ ሳልፍ አየሁሽ በጣም ይገርማል ግን ደህና ነሽ የድሮዋ ዊንዳ አይደለ ኑሮ የከበዳት ለራሷም ለወንድሟም መሆን ያቃታል ፈጣሪ ወይ ራቀት ሴት ነኝ ዊንታ ከልጅነታችን ጀምሮ አብረን አድገናል እኔ ማቃት ዊንታ በጣም ጠንካራና ጀግና ነበረች ችግሮቿን እንዳለ በገዛ በራሷ መንገድ የምትፈታ ምን ተፈጠረ ለችግሮች እንዴት እጅሽ ልትሰጪቻለሽ አንቺ እኮ ጀግና ነሽ አይደለም መስፍን ከበደኝ መስፍን ታውቂ ያለሽ ዊንታ አንቺ ስታገቢ በጣም ከፍተኛ ህመም እናስቀየስ ነበርኩኝ እየዋለ ሲያድር ህመም የለመድኩት የልጅነት ፍቅሬ ስትዳር ማለት ምን ያህል ከባድ እንደሆነ ታውቂ ያለሽ በጣም ከፍተኛ ህመም እናስቀየስ ነበርኩ እየዋለ ሲያድር ለመድኩት ማይለመድ ነገር የለም ከህመምሽ ጋር እየዋልሽ ያደርሽ ትላመጂና እንደ ኖርማል ይሰማሻል ለካ ህመም ናስቀ የሚለመዳል ታመሽ ግን ጤነኛ ይሆን ሻል ይስማሻል ታውቂያለሽ ዊንታ የኔ ንጹህ ፍቅር ገፍተሽ አንቺ ያገባሽ ከዛን ጊዜ ጀምሮ አንቺን ከልብ ያውጥቼ የግሌ ኑሮ ነው መመስረት የራሴን ህይወት መኖር አልቻልኩ በቃ ህይወት እንደዚህ ነች እኛ በመረጥሮ ሳይሆን እሷ በፈቀደችልን መንገድ ነው የምትወስደው መስፍን ተወኝ የራሴ ስቃይ ይበቃኝ ልክነሽ ልክነሽ ያለፈው ነገር ማንሳት አልነበረብኝ ይቅርታ ግን ምን ተፈጠረ ነው ማለት ምን ሆነሽ ነው ደሞ ስቆል ብለሻል ህይወት ከበደ ባለቤትሽ ደና ነው ግን ደና ነው እንደማየው ደሞ በቅርቡ የልጅ እናት ስትሆኚ ነው ባለቤትሽ በጣም እድለኛ ነው አይደል ለኛ ነው አይደል? አዎ በጣም ምን አለበት የልጅሽ አባት ሆኖ ግን ምኞት ነው ግን አሁንም ሁለተኛ ባልሽ ለመሆን ዝግጁ ነኝ እሱ ሲደብርሽ እኔ ጋር እኔ ሲደብርሽ ደግሞ እሱ ጋር እንድትሄጂ በደስታ ፍቃደኛ ነኝ አንቺ ከፈለግሽ ሁለተኛ ባልሽ ለመሆን ዝግጁ ነኝ አንተ ምን አለበት ቀልድ አይ የምሬን እኮ ነው ማለቴ አንቺ ከፈለግሽ አንኖ ለወንድ ልጅ ብቻ ነው የፈቀደው ያለው አንቺም እኮ ትችያለሽ አንቺን ደስተኛ ካደረገሽ በአለም ላይ አስረኛ ባልሽም ለመሆን ዝግጁ ነኝ አንቺንም ያስደስተሽ ከሆነ እኔ እንደደረብሽብኝ አላስብ ደስ ይለኛል ከፈለግሽ ግን በማንኛውም ሰዓት አለ Thank you.
እድለኛ ሴት ናት ማለት ባይና የቀው በሰለ ይሄን ድረስ ዘክ ለካ አባባሉ ሸት ነው የተቸገረው ጉዚ ያገባል ያሉት የዛን ሁሉ ባለ ሀፍት ባለቤት በዛ ላይ ወጣት እናት ይለፍልሽ ብሎ ነው ከዚህ ኑሮ ላይ ትቀናለሽ ለምን እንዴ ማንም አይቀናል ከኔ ጋር ጀመርሽውን ከሱ ጋር ጨርሽ አረ በፍጹም ፍቅር ይልቅ ምን እንደምፈራ ታውቃለህ አንድ ቀን እኔንም እንደይንታ ውጭልኝ የምትለኝ የምሰለኝ ሁሉ ጊዜ ነው የምፈራው ማይታሰበውን እንዴው በፍጹም አሁን እኔም አንድ ቀን እንደይንታ ልሳለች እችላለሁ ለሷም ቁጥሩ ፍቅር ነበር በፍጹም እንዳፈሪ አንቺ ነኝ እሺ ዊንታር ጉዝናት በዛ ላይ ልጅ አባት ልትሆን ነው ደሞ አባባሉስ የተወለደ ተላይቶ አይላይም አይደለም ይባላል ይኸውልሽ ዊንታ ሌላ ሰው አግብታለች ልጁም ምን ያደርል እኔ ካንቺ ነው ልጅ መውለድ እንፈልገው እሺ እሱ ደስ ይለኛል ግን ከስጋቴ እንደወጣ ለምን አንድ ነገር አታደርግልኝ ምን አድርግልሽ ደስ ያለሽ ነገር አድርግልሽ እውነት ይለኝ እሰክር ያለሽ ቪንታ በጣም ጎበዝ ወንድም ነው ያለሽ ለድርጅቱ ማሰብ አቆምኩኝ እኮ አቃለኝ እኔ ጀግና አረ ሙገሳው በዛብኝ እኔ መቼም ትምርተን ሄደ ጨርሳስ ተመጣ ነው በጣም ተስደስተኝ ምንም እንዳታስቢ ይሄውን አመቱ ያለቀ አይደል ሄጄ ወጥሬ ነው መማረው ቤተጂ አረ ንገረው አንዴ ጁስ አንዴ ምግብ ይያለ በጣም ያጨናነቀኝ ላንቺ እኮ አይደለም ለልጄ ነው ፈጣሪ መልሱ ሲዘገይ እኛን ቸኩላለን እሱ ግን ለኛ የተሻለውን እያዘጋጀልን ነው ፈጣሪው ይቅር በለኝ ከጎን የሆነ ከጎን እንዳልነበር ከያሰብ ስለነበር አሁን የተናገርሽው ነገር ለኔ ነው ወይስ ላንቺ ብቻ ፈጣሪ ይመስገን አሜን ቪንታ በፈጣሪ ስም ቃል ግቢልኝ ምን ይሄም ይወለደው ልጅ አድጎ እኔ አባቱ እንዳልሆንኩኝ ማንንም ሰው እንዳይቀር ፈልግ ማለት ከኛ ወጪ ማንንም ሰው ይሄ ልጅ የኔ እንዳልሆነ በፍጹም እንዳይቀር ፈልግ እባካችሁ ችግር የለው ቃል ገባልሃለሁ ይሄ ልጅ አንተ ልጅ ነው ወንደሰል ልጁን ያጣው ያኔ ከቤቱ ሲያባረረ የዛን ቀን ልጅ ሞቷል ያፊት አንተም ብትሆን ይሄ ልጅ የኔ ለመሆኑ ማንንም ሰው በፍጹም እንዳይቀርፈልኝ በእኔ በኩል ምንም እንዳታስብ በጣም አመሰግናለሁ Thank you.
ሰውዬ አትጮህብኝ። ምን ማለት? ደክሞኛል ረፍበት። ደሞዜን ትቀበኛለሽ? እቤት ውስጥ የሚበላ የሚጠጣ የለም። አንቺ ከማንም ገሩምሳ ጋር ታድሪያለሽ? አንቺ ምን አይነት ሰው ነሽ? በመድኃኒዓለም እንግዲህ ልመደው። ከእንግዲህ እንደዚህ ነው የምኖረው። አይ ካልክ ደግሞ ቤቴ ለቀ መውጣት፣ አለያም ዝም ብለህ ኑር። ቤቴ ቤቴ ያልሽ አታለሽ? ቤቴን በስምሽ ካዞርሽ በኋላ ቤቴ ለቀ ውጣ? አንቺ ምን አይነት አውሬ ሴት ነሽ? በእናትሽ ደግሞ እኔ እንኳ አውሬ እኔ አውሬ ከተባልኩ አንተ ምን ልትባል ነው ደግሞ? ብዙ ካሰብኩበት በኋላ ቤት ይለቀልኝ ምስ ብትወጣ በያሳ። አንቺ ውሻ እሰራልሻለሁ። በእጅ አንቄ ነው ምገልሽ። ቤተሰቤን በትነሽ አሳጣሽ፣ ነጠቅሽ። አሁን ከቤት ውጣ። አንተ ለርጉዝ ሴት ያራራህ ለኔ ታዝንልኛለህ ማለት ዘበት ነው። ለዛም ራሴን አዳንኩኝ። እኔ እንደውንታ ሞኝ ሴት አይደለሁ። ና ግበይኝ ፍቅር፣ ግባ ውስጥ ነኝ። እሰራልሻለሁ፣ እገልሻለሁ። እንዲሁ ምን ላቅቅ እንዳይመስልሽ። ዛቻና ማስፈራሪያ በህግ ፊት እንደሚያስጠይቅ ታውቃለህ። ማን ደግሞ አንተ? እኔ አንተን በውን ቀጥ ብዬ ነበር የምወጣው። ለማንኛውም ጠበቃና አዲሱ ፍቅረኛዋ ነኝ። ና ግባ፣ አዲሱ ጠበቄና ፍቅረኛዬ። እገልሻለሁ፣ እንዲሁም እንላቀቅ እንዳይመስልሽ። እገልሻለሁ፣ እገልሻለሁ። ከእንግዲህ እኔ እናንተ ነገር አበቃ፣ አለቀ። በመስሪያ ቤትም ቢሆን አንገናኝም። የመስሪያ ቤታችን የላኛው ቅርንጫፍ ተዘዋውሬያለሁ። አብቅቷል። ባይ ምለቅሽ እንዳይመስልሽ። እገልሻለሁ። ያለሽበት ነው መጣ ጨረስኩ ነው። ታኮራኛለህ እኔ ጀግና። ድካምሽማ ምን እንዲቀር አላረግም። ገና በደንብ ነው ማኮራሽ። እንደምታረገው አልጠራጠር። በቃ አይዞህ፣ ደጅ ነው። Thank you.
ልታረግ መጣ? ይቅርታሽ ምን ፈልክ? ይቅር ባይ ፈጣሪ ነው። እባክሽ እባክሽ ይቅርታ አርግልኝ። አርግልኝና አልጨልዩ ባክሽ። አይሆ ካባቱ ጋር በጣም ደስተኛ ነው። ለሱ ያለው ፍቅር ለኔ ይለው መውለድማ ከሆነ እኮ እበትም ትል ይወልዳል። ወልዶ ማሳደግም በጣም ከባድ ነው። በዚህ ሰዓት ያደገ ልጅ መጥቶ ልጄ ማለት በጣም ትልቅ ክፋት ነው። ያንተ አባትነት የቀረው ያኔ ሜዳ ላይ ስትጥለን ምን በለዋተን سنንከራተት ነው። አበቃ አታቀንም ሁለተኛ እንዳመጣ። Thank you.
ነው።